أراس نج يا زجوم سيد أراس إتصانات إتصانوا على ريسا أساق فاتا دونو ميدو يا أون يا شو سيد نات سما أوت تشال زارانو سما إيديف إيديف أجي أنت متنور بسفر إسوا متير بات عند سوق الله عند سوق الله إيه يا سوق سو يه بالبيتو سمو جيتا تشونو لب بلا سبعين أحمد وي محمد مي بال تاو كالا كانتا غار مي سرالي جنب بلا نو سمو أي مانو تو من دنو أي مسلم نو مسلم نو أنت بنتي نا يني مسلم نيني مي سالا سوتا عندي لا نو مي بلو إيشي إني با يسوس مي بيانو مي بلو إيشي إسو بك بسم الله نو مي بيانو مي بلو كازم متى تاتا تونو إيه ساو باي واتو سرطون ناي ساكالت برسي ستاو أحمد كبتو ستوتا أيوت أيوت أنت كفو عند هتلا يتكمت من فسع له السوام لا يتكم طوال لجام لا يتكم طوال يموت هايلنا يموت هايلنا عند هتلا يتكم طوال لجوام لاي تاكم طوال إيه منفس يازا چون اسان لمقدل يتدقم ديگمتنو آهوني مطال ريسان آساق فاتال لي ميل منفسنو اكزيابير آهون مطوال لو لنجا آراسنج يازا چون سيت آراس اسان نات اسانوال ريسا آساق فاتال لو نميلو اكيموش وند تول جالش بلوات يولده چو سيتنو أو كوين أس سلام نو سلام نو هلو سلام سلام انديت نش أنا نو سنتلي جالش سوست سوستلي جالش تنتور نو هلت المولا هلت تور المولا أو كولرش أو أكيم من بلوش نبر وانت واند لي تول جالش بلوش نبر أو سيتنو يا أون يا شو سيد نات سما أوت تشال زارانو سما إتصانوا مني يو نشروم يا مامينو يتنو متروري أنتي شاشة مني أجي من نبرة شانتي أجي من نبرة شان متروريو زوايس من نبرش يا سرانو ميتو يتن زواي أهون لببلا تشوسمون أواجه قلب بطال أسانون ياز من دي نات لانتا سوا بالبيت نات ياز شي طول ياز فتن إيديف هي وطوال لك أكنا عيمرو لك بيتوال لك فريو توال لك طلو يا ما سنفت سمه هي وطوال عيمروان لبونوان بيتوان لجواتوان تداروان بركتوان لك لالم ملس سلطة واررك داقم لالايات ودا سيول ايه دالو سوستك زباي كوكو زمبل انت بعلى بيتنا زينا متروت يا سفر ازا سفر مادة سفر مادة سفر اجا من نبراتو نانتا يانا غرنات يانا غرنات يسوى غرنات عند لانه عند لينو يا انت بالي بيترات زواي انت من اللي تارجيرك اذا سرا يسرانا بري شير ابابا درجيت ابابا درجيت ابراچو نو عند لي ازي شاشمنه انديت غبا انت اذا لاي تيينو غبو بقى يري قلبي ازي غانو غبو ازي غبا اهو من يسرانو گيمبنيا يسراكو اهو لب بلاچو سموني
አጀ እናንተ የምትኖሩበት ሰፈር እሷ የምትሄድበት አንድ ሱቅ አለ አንድ ሱቅ አለ ይሄ የሱቁ ሰውዬ ባለቤቱ ስሙ ጌታቸው ነው ልብ ብላችሁ ስሙኝ አሁን የጻኗ ስም ማን ነው ዛራ ናት ዘምዘም የምትባል አንተ ምንድን ናት የኔ ልጅ ናት እሺ አማኝ አለ ትደክም አለ ትለፍ አለ ባዶ ነ አሁን ልብ ብላችሁ ስሙኝ ምሰራው ምንድን ነው ግንበኛ ናት ከሰው ጋር ነው ምሰራው ብቻ ነው ከሰው ጋር ነው ምሰራው ከሰው ጋር ምሰራው አሁንስ አሁንም የሰራ ከሰው ጋር ነው አሁን ብቻኛ ነው ምሰራው ዶሮ ከሰው ጋር እየሰራ ነበር አሁን በቃ ብቻኛ ነው ምሰራው ግንበኝነት ራስን ችለህ ነው ምሰራው ካንተ ጋር ገና ሙያ ከመልመድ በፊት አብሮ የሚሰራ አንድ ሙስሊም ልጅ አለ አዎ ሙስሊም ልጅ አለ አማኝ አለ ነገር ይቀየር ብር ታገኛለህ የት እንደሚገባ አታውቅም ምንም አላውቅም እኔ ከሁለት አቅጣጫ የተቀሰረ ቀስት ነው አሁን ይሰበራል አዎ ይሰበራል አሜን በጌታ በኢየሱስ አሜን ልብ ብለህ ስማኝ አህመድ ወይም መሐመድ የሚባል ታውቃለህ አዎ ካንተ ጋር የሚሰራ ልጅ የነበረ ልጅ ነው አዎ ስሙ ሃይማኖቱ ምንድነው አይ ሙስሊም ነው ሙስሊም ነው እጆቻችሁን ዘርጉልኝ ካንተ ጋር ከተለያያችሁ አሁን ቆይቷል አዎ ቆይታል ኩካ እምነቱ ከታታልቶ ቆይ በቃ እኔም በቃ ብቸኛ ሰራለሁ አንተ ጴንጤ ነህ እኔ ሙስሊም ነኝ በቃ አይወድም አንድ ላይ ምግብ ምሳላ ሲወጣ አንድ ላይ ነው የሚበለው እሺ እኔ በኢየሱስም ብዬ ነው የሚበለው እሺ እሱ በቃ ቢስሚላህ ነው ብዬ ነው የሚበለው ከዛም በቃ ተጣልቶ ነው እጆቻችሁን ዘርጉ እግዚአብሔር እንዲህ ብሎኛል አይሰራብህም አለኝ አሜን ምን አለ አንድ ሰው እዛ ጋር አሜን ቢለኝ አሜን ተቀበል እዛ ጋር በደንብ አሜን ብለህ አሜን እጆቻችሁን ዘርጉ ሂድ ታላ አንተ ክቡ ከፈርግጅ እዩት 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 አንተ ክቡ ክቡ በኃይል እየጨውክ ቶሎ በል ፍጠን በኃይል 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 ለመጨረሻ ይሄ ሰው በህይወቱ ሰርቶ እንዳይሳካለት ብር ሲሰጠው አመድ ቀብቶ ሰጥቶታል ምን ቀብቶ አመድ እግዚአብሔር ግን እንዲህ ብሎኛል ስራው ፈረሰ አሜን አባ የተሰራ ወጥመድ ከበሪሳ ላይ ዛሬ ተሰበረ አሜን ታውቃለህ በሪሳን ማን ነው እሱ ጎደኛ ናት ልብ ብላችሁ ስሙኛው አባ አባ ደህና ነህ ደህና ነህ ቋንቋ በደንብ የምችለው ምንኛ ነው ሮማኛ ነህ እሺ የኔ ጌታ ደግሞ በምንም ይገባዋል አይደለም እንዴ እጆቻችሁን ዘርጉ በሪሳ በሪሶ ነው እኔም እየሰማችሁ ነው ለዚህ እኮ ነው አይዞ በሪሳ ያ ዛሬ ኢየሱስን ተናገረኝ እውነት ሃሌሉያ አሜን ማን ተናገረ? ኢየሱስ። በደም ጭውና ኢየሱስ። ድገምና ኢየሱስ። እጆቻችሁን ዘርጉ። እየሰራ ባዶ እየደከምክ ባዶ ከንግዲህ አትሆንም። አሜን። ኤውል እዚህ ቤት ሚስተር ሲነገራችሁ ሄዳችሁ ከሰው ጋር አትጣሉ። እሺ? አንዳንድ ሰዎች ሚስጥር ሲወጣ እግዚአብሔር ሲያወራችሁ ስራውን እንዳፈረሰው እንድታውቁ ነው እንጂ ሄዳችሁ እንድትጣሉ አይደለም። እግዚአብሔር ሚስጥር ሲያወጣ ስራውን እንዳፈረሰና ባንተ ህይወት ላይ የሰይጣን ስራ እድል እንዳሌለው እየነገረን ትሰማለህ? ዛሬ ታሪክ ተቀየረ። አሜን። አንድ ሰው ጮሆ አሜን ይበላ። አሜን። ጨምርልኝ በደም። አሜን። ልዩ ነገር ይሁን። አሜን። የሚገረሙበትን ነገር በህይወታቸው አርክ። አሜን።
አምላካዊ ለውጥ በዘመናቸው ይሁን። አሜን። የታምራት መጀመሪያ አሁን በቤታቸው ይጀምር። አሜን። አባ ያ ሶስቱም ልጆች ሴት ናቸው? አዎ። በቃ አሁን የሚቀጥለውን ወንድ ይዘና። አሜን። ወዲያ ታየው። አረ ዛሬ ደስታ ያገኛችሁ። አሜን። ወሰድ በደም አሜን ብለ። አሜን። ተቀበል በደም አሜን ብለ። አሜን። እንከያስ እንካ ደስታ ናገኝ። ሰርተ ከንግዲ ውጤታማ ተሆናል። አሜን። የመርገምን ጉልበት ያባቶች አምላክ እግዚአብሔር ከዘመን ሰብሯል። አሜን። ይሄ ለሷ ስጣት። አንዱን ዘይት ይዘ ስትሄድ ስራ ቦታ ይዘ የምትሄደው ነው። እሺ። አሜን። አንዱ ደግሞ ቤት ለሷ መጣስቀምጣው ነው። ሞት አይሆንም። አሜን። አኪሜት ይዛችሁ ሄዳችሁ ጻኗን ወንድ ነው እኔ አልሞትም። እሰይ። ስንት ጊዜ ሆነ ጌታን ከተቀበልክ? ስንት ጊዜ ሆነ ጌታን ካገኘ? 2 አመት ነው። ጌታን ካገኘ? አትሞትም? አልሞትም እኔ። እንካያስ ይሄ ደግሞ ቤት ውስጥ ለሷ የምታስቀምጣው ነው። አሁን በረከትም ልዩ ፍሬም የዚች ብላቴና ጤንነት በኢየሱስም ተመልሷል። አሜን። ሬሳ ቤት ይዛት ገባ። ሰላምን እግዚአብሔር በቤት አውጇል። አሜን። ሂድ ቁጭ በል።